በክልሉ የተፈጠረው የጸጥታ ችግር በኢንቨስትመንት ዘርፉ ላይ ተጽዕኖ ማሳደሩን የምስራቅ ጎጃም ዞን ኢንዱስትሪና ኢንቨስትመንት መምሪያ ገለጸ መምሪያው የተቀዛቀዘውን የኢንቨስትመንት እንቅስቃሴ ለማነቃቃት እየሰራ ስለመሆኑም አስታውቀዋል የኔን ሀለሙ ተጨማሪ ከግብርናው ዘርፍ በመቀጠል የኢንቨስትመንት ዘርፍን በማሳደግ የሀገርን ምጣኔ ሀብት እድገትና የስራ ድል ፈጠራን ማስፋፋት ትኩረት የተሰጠው ጉዳይ ነው ባለሀብቶች የአካባቢያቸውን ጸጋ በመለየት ወደ ልማት ሲገቡ የሚገጥማቸውን ችግር ለመቀነስ መንግስት ድጋፍና ክትትልም ያደርጋል በክልሉ ባጋጠመው የጸጥታ ችግር ምክንያት የኢንቨስትመንት ዘርፉ ተጽዕኖ ደርሶበታል በምስራቅ ጎጃም ዞንም የግጭቱ መከሰት በዘርፉ ላይ ከፍተኛ ተጽዕኖ ማሳደሩን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ወይዘሮ ሙሉነሽ ውበቴ ገልጸዋል በዚህ በጀት ዓመት ወደ 42 ለሚሆኑ ባለሀብቶች 22 ቢሊዮን ብር ያስመዘገቡ ባለሀብቶች ወደ ዞናችን መጠው የኢንቨስትመንት ፈቃድ አውጥተዋል ለ18 ባለሀብቶች 6.09 ሄክታር መሬት ማስተላለፍ ተችሏል ካሳ ክፍሎ ማለት ነው ባለፈው አመት ወደ 325 የኢንቨስትመንት ፈቃድ ነበር ያወጣል ለአርባሺ ወጣቶች የስራ እድል ሊፈጥር የሚችል የኢንቨስትመንት ፈቃድ ነው ባለሀብቶች ሰጠን የነበረ 11 አምስት ቢሊዮን ብር ካፒታል ያስመዘገቡ ባለሀብቶች ነበሩ አሁን ሁት ሁት ቢሊዮን ብር ያስመዘገቡ ባለሀብቶች ናቸው ኢንቨስትመንት ፈቃድ ያወጡና በጣም ዘርፉ የተቀዛቀዘበት ሁኔታ ነው ያለ በተገኙ አንጸራዊ ሰላም ባለሀብቱን ወደ ስራ ለማስገባት ና ኢንቨስትመንቱን ለማነቃቃት ና ክትትል እየተደረገ ስለመሆኑ ሀላፊዋ ገልጸዋል ባለፈው አመት መሬት ያገኙ ባለሀብቶች ወደ ልማት እንዲገቡ ና ግንባታ እንዲጀምሩ ስራዎችን በመስራት የገነቡና ስራ እየሰሩ ያለበት ሁኔታ ነው ያለ ከባለፈው ከነበርንበት ከስድስት ወር ሰባት ወር አካባቢ ከነበርንበት መፋዘዝ አሁን ላይ የተሻለ መነቃነቅና መነቃቃት እየተፈጠረ ባለሀብቱ ወደ ግንባታ ላይ ያለበት ሁኔታ ነው ያለ ወደ ስራ ያልገቡ አልሚዎችም በተገኘው አንጻራዊ ሰላም መሻሻል በተሰማሩበት የስራ ዘርፍ ገብተው እንዲያለሙ ጥሪ አድርገዋል አንጻራዊ የሆነ ሰላም ስላለ ባለሀብቱ መሬቱን ይዞ የተሰጠው መሬት ወደ ግንባታ እንዲገባ ና ለወጣቶቹ እንዲሁም ደግሞ ለእያንዳንዱ ለአካባቢ ማህበረሰብ የስራ ድል እንዲፈጥር በዚህ አጋጣሚ ጥሬን ማስተላለፍ ፈልጋለሁ ዞኑ በማዕድን በግብርናና በሌሎችም የኢንቨስትመንት ዘርፎች መሰማራት የሚያስችል በቂ ሀብት እንዳለው ከመምሪያው የተገኘ መረጃ አመላክቷል